በህይወታችሁ ማወቅ ያለባችሁ ሁለት መጽሐፍት በጣም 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 ወሳኝ ናቸው። እነዚህ መጽሐፍት ካነበባችሁ እና በደንብ ከሰረጸላችሁ የህይወታችሁን 80%ቱን ያህል ማስተካከልና ወዲያውኑ ለውጥ ማምጣት ትችላላችሁ። ተከተሉኝ። እኔ ሁሌም ከተራሴ የማይለቁ ሁሌም የማነባቸው መጽሐፍት ናቸው። በጣም ህይወቴን ለውጠውታል። እናንተም ከአሁኑ ሰዓት ጀምራችሁ ሊኖሯቸው የሚገቡ መጽሐፎች ናቸው። ከዛ በፊት ግን መጽሐፎቹን በዚህ በፒዲኤፍ መልክ እዚህ ላይ እንደምታዩቸው ለማግኘት ከፈለጋችሁ የቴሌግራም ቻናሌን ሊንኩን አስቀምጫለሁ ኮሜንት ላይ ወይም የሀሳብ መስጫ ላይ እና ዲስክሪፕሽን ቦክስ ላይ ከሁለቱም ቦታ ታገኙታላችሁ። 10,000 የሚደርሱ ሜምበሮች አሉ በአሁኑ ሰዓት። እነሱ ውስጥ ገብታችሁ ወይም የቴሌግራም ቻናሉ ገብታችሁ ታገኛችኋላችሁ ማለት ነው። ወደ ቪዲዮ እንግባ። የመጀመሪያው እንግዲህ ከጥቃቅን ልማዶች እንድንጀምር የሚያስታውሰን የልማድ አስደናቂ ኃይል የሚለው መጽሐፍ ነው። ሁለተኛው ደግሞ ለአሸናፊነት መገዛት የሚለው ነው። እነዚህን ሁለት መጽሐፍ ካነበባችሁ በጣም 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 ህይወታችሁ ይለወጣል ማለት ነው። እንግዲህ ከአሁን በፊት ዘ ፓወር ኦፍ ናው እና የተለያዩ መጽሐፎች በቪዲዮ መልክ በተለያዩ የዩቲዩብ ቻናሎች ተሰርተውላችሁ አይታችኋቸዋል። ነገር ግን እነዚህ መጽሐፍ በጣም የሚለዩትና ለየት የሚያደርጋቸው ነገር ስላለ እሱን ማሳያችሁ ነው የሚሆኑ ዛሬ ማለት ነው። እንግዲህ መጽሐፎች ልክፈታቸው። ይኸው የመጀመሪያው ለአሸናፊነት መገዛት፣ ሁለተኛው ደግሞ የልማድ አስደናቂ ኃይል። እንግዲህ ከዚህኛውን ጀምር እስኪ። የልማድ አስደናቂ ኃይል የሚለው መጽሐፍ በአጭሩ ልንገራቸው የሚያወሳውን ማለት ነው። ሁሉንም ፓርት ብትሄዱ የሚያነሳላችሁ ትንሽ ነገር ትልቅ ነገር ላይ እንደምትደርሱ ወይም ከትንሽ ነገር ተነስታችሁ ወደ ትልቅ ነገር እንደምትመጡ የሚለው ነው በዋናነት የሚያነሳላችሁ ማለት ነው። እና ይህም መጽሐፍ ቢያንስ በየቀኑ አንዳንድ ፔጅ ማንበብ አለባችሁ። ቢያንስ ማለት ነው ቢያንስ አንዳንድ ፔጅ ብታነቡ በጣም በጣም ህይወታችሁ ይቀየራል። ሌላ ሞቲቬሽን ስፒች ራሱ ላይ ያስፈልጋችሁ ይችላል ማለት ነው። ይሄን በየቀኑ አንዳንድ መጽሐፍ ብታነቡና ይሄ በጣም ወሳኝ መጽሐፍ ነው። ሁለተኛው ብዬ ያነሳውላችሁ ደግሞ ለአሸናፊነት መገዛት የሚለው መጽሐፍ ነው። ይህ መጽሐፍ ደግሞ በዋናነት የሚያወራው አእምሯችን ሰፋ ያለ ነገር ወይም አሸናፊ እንድንሆን በህይወታችን ሁሉም ሰው ማሸነፍ ነው የሚፈልገው። ስለዚህ እሱን ስለሆነ የምንፈልገው አሸናፊ እንድንሆን የሚያደርገን መጽሐፍ ነው ማለት ነው። ይኛው መጽሐፍ ደግሞ ግባችን እንዴት መወሰን እንዳለብን ብዙ ሰዎች እኮ የሚገርማችሁ ጠዋት እንነሳለን፣ ምንም አለግብ እንንቀሳቀሳለን፣ ውለን ማታ እንተኛለን። ራዕይ የለንም፣ ግብ የለንም። እና እንዴት ማድረግ እንዳለብን በደንብ ስላመለካከታችን በደንብ የሚያጠና መጽሐፍ ነው ማለት ነው። እና እነዚህን ሁለት መጽሐፍ በበዛው አይደለም ባይዘው፣ በአመት 6 መጽሐፍ 20 መጽሐፍ አነበቁና የሚሉትን ሰዎች አትመኗቸው ባይዘው፣ ተግባር ላይ ዜሮ ነው የሚሆኑት። እነዚህ መጽሐፎች ግን የተግባር ሰው እንድትሆኑ ነው የሚያደርጋቸው፣ እኔ ስላየሁባቸው ለውጦችን ማለት ነው። መጽሐፍ በበዛው አይደለም፣ ብዙ መጽሐፍ አታነቡ። ነገር ግን አንዱን መጽሐፍ እንዳነበባችሁ ለመተግበር መሞከር ነው። መጀመሪያ እዚህ ቪዲዮ ውስጥ ገባ እንዳልኳችሁ እኔ እነዚህ መጽሐፎች ሁሌም ከተራሴ አይለቁም ወይም ሁሌም አብረውኝ ይዞራሉ ማለት ነው። እነዚህ መጽሐፍ እና እነዚህ መጽሐፎች ያው ቴሌግራም ላይ አስቀምጬላችኋለሁ እንድታዩቸው ነው ምጋብዛችሁ ማለት ነው። ሌላ ደግሞ ዲቴይል እስኪ በተቻለ መጠን ገብቼ የተወሰነ ነገር ልበላችሁ። የመጀመሪያው ፓርት የአመለካከት ጠቀሜታ ይላል። እዚህ ላይ እንደምታዩት አመለካከታችን፣ በተለይ በጎ አመለካከት ሲኖረን በስኬታችን ላይ በጣም ትልቅ የሆነ ፖዚቲቭ የሆነ ተጽዕኖ እንዳለው እና ይሄኛው ደግሞ 8 ደረጃዎች አሉ ይላል። በጎ አመለካከት ለመገንባት ማለት ነው። በጣም ነው የሚገርማችሁ፣ መሀል ላይ ገብታችሁ በደንብ ስታዩት በተለይ እጅግ በጣም የሚያስደንቁ በጣም አትኩሮታችሁን መቀየር እንድትችሉ እና ለራሳችሁ ከፍተኛ ግምት የመስጠት ልምድን እንዴት ማጎልበት እንደምትችሉ በጣም በጣም ዲቴይል ያሳያል ማለት ነው። ሌላው ደግሞ ጸለምተኛ የሆነ አስተሳሰብ ነው ብዙዎቻችን ያለን ማለት ነው። አይሆንም፣ አይሳካም፣ እኔ አቅም የለኝም፣ አይደረግም፣ እንደዚህ አይነት ነገሮችን ሙሉ በሙሉ ማስቀረት የምትችሉበት መጽሐፍ ነው ይሄ ማለት ነው። እኔ እንጃ በእርግጥ ያነበባችሁት ልጆች ትኖራላችሁ። ነገር ግን 2-3 የደጋግማችሁ ስታነቡት ሌላ ሚስጥር ነው የምታገኙበት ማለት ነው። በደንብ ወደ ውስጥ እየገባችሁ ስትሄዱ ሌላ አይነት ሚስጥር ነው የሚኖረው እና በጣም በጣም የሚገርም ነገር የሚገርም መጽሐፍ ነው ማለት ነው። ሌላው
አዎንታዊ ስብዕና ለማጎልበት የሚወሰዱ 5 የሚሆኑ እርምጃዎች አሉ። አዎንታዊ ስብዕና ማለት እንግዲህ በህይወታችሁ የሚያጋጥማችሁን በፖዚቲቭ መልክ እንድታዩ የሚያደርጋችሁ ነው ማለት ነው። ለምሳሌ አሸንፋለሁ የሚል ኃላፊነትን መቀበልና እሳቤነትን ማሳየትን ያመለክታል። ሌላ ደግሞ ውስጠ ህሊና የሚባል አለ። ይሄ በውስጣችን ያለው የህሊና ክፍልና ውስጠ ህሊናችንን እንዴት ማዘጋጀት ምንችለው ለስኬት የሚለውን ያጠናል። ሌላው ግብን መወሰን የሚል አለ። ግብ እንግዲህ ካልተወሰነ ዝም ብሎ የእንባ የፈሰስ ነው የሚሆነው። ዝም ብሎ ነው መዳረሻችን ማናውቅ ከሆነ በጣም ከባድ ነው የሚሆነው። እንግዲህ ስለ እነዚህ ነው በዋናነት የሚያወራው፣ ስለ እሴትና ራዕይም ያወራል። እነዚህን በደንብ ካወቃችሁ የተግባር ሰው ለመሆን ምንም የሚያቀታችሁ ነገር አይኖርም ማለት ነው እና በጣም ትገረሙበታላችሁ። ሌላው ሁለተኛው መጽሐፍ የልማድ አስደናቂ ኃይል ነው። ይሄኛው ደግሞ ለየት የሚያደርገው የሚያወራው ስለ አንድ ኮንሴፕት ነው፣ ነገር ግን አንዱን ኮንሴፕት በአንድ ሺህ መንገድ ነው የሚያስረዳችሁ ማለት ነው። የሚያወራው ትንሽ ለውጥ እንዴት ትልቅ ልዩነት እንደምትፈጥር ስለምትለው ኮንሴፕት ብቻ ነው ሁሉ ሙሉ መጽሐፍ የሚያወራው ማለት ነው። ግን ስለዚህ ብቻ ቢያወራም በጣም ዲቴል የሆነ ኮንሴፕት ግን አለው ማለት ነው እና ከትንሽ ለውጥ ጀምረን እኔ አሁን ምን የሚል ፕሪንሲፕል ይህን መጽሐፍ ካነበብኩ በኋላ አዳበርኩ መሰልኳችሁ? መጀመር የሚል ነገር። ለምሳሌ ሳንጀምረው ስለምናስበው አእምሯችን ውስጥ ስናስበው ነው አንድ ነገር ግዙፍ መስሎ የሚታየን ማለት ነው። ስለዚህ መጀመር፣ ወደ ውስጥ ገብተን ስንጀምረው በጣም ኤነርጀቲክ ነው ምን ሆኑ ማለት ነው። በጣም ኤነርጂ ይኖረናል። በአንዴ ብዙ ነገሮችን የማድረግ ልምድ የሚመጣው ከትንሽ ነገር ስንነሳ ነው ማለት ነው እና ስለ ልማድ ልማዳችሁ ይገላችኋል ወይም ልማዳችሁ እያድናችኋል ስለሚለው ብቻ ነው የሚያወራው ማለት ነው እና በየቀኑ የምንሰራው ነገር ነው ለስኬታችንና ለውድቀታችን መሰረት የሚለውን በዋናነት በአጭሩ ይሄ መጽሐፍ የሚያወሳው። በተለይ ግን በጣም ልብ የሚነኩ ታሪኮች ውስጥ ላይ ያሉበት እዚህ መጽሐፍ ውስጥ እሱን ብታነቡ በጣም ትጠቀማላችሁ። እና በዋናነት ስለ ልማድ ወይም ሀቢት ስለሚለው ነገር ነው ይህ መጽሐፍ ደጋግሞ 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 የሚያወራው ማለት ነው እና ይህን እንዲታዩ ነው። እስኪ ሌላም እናንተ ጠቀመኝ የምትሉት መጽሐፍ ካለ ኮሜንት ላይ እጠብቃለሁ። አይሆፕ እንደምታጋሩኝ ወይም እንደዚህ አይነት መጽሐፍ ደግሞ እኔም በጣም ጠቅሞኛል፣ ከነበርኩበት የድህነት ማቅ አውጥቶ አሁን ከፍተኛ የሆነ ደረጃ ደርሶኛል የምትሉት መጽሐፍ ካለ በጣም ኮሜንት ላይ እንድትጽፉ ኢንከሬጅ አደርጋለሁ፣ አነሳሳለሁ ማለት ነው። ለማንኛውም ለነበረን ቆይታ እያመሰገንኩ በዚህ መሰናበት ነው የሚሆነው። ሰናይ ጊዜ ቆዩ። ዳይ ወደ ቴሌግራም ቻናል አሁን አምሮ ማለት ነው። ሌላ የምላችሁ ነገር የለም ማለት ነው። ያው እንደ አድቫይስ ግን ያው አንድ አድቫይስ ልጨምራችሁ፣ ስልካችሁን በደንብ ተጠቀሙበት። በጣም ብዙ ነገር መስራት ትችሉበት አላችሁ ማለት ነው። ስልካችን ስማርት ነው፣ እኛ ግን ስማርት አይደለንም እንደምታውቁትና ምክንያቱም እየተጠቀምንበት ስላልሆነ ማለት ነው። በአግባቡ ከተጠቀምንበት በጣም ሊለውጠን የሚችል፣ በአግባቡ ካልተጠቀምንበት ደግሞ ሊገለንና ወደ ታች ወደ ዝቅተኛ ደረጃ ሊጥለን የሚችል ምን ልበላችሁ፣ በጣም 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 በእኛ ሕይወት ላይ ወሳኝ የሆነ ንብረት ነው ብዬን የምጠራውና እሱን በደንብ ተጠቀሙበት። ለነበረን ቆይታ እያመሰግንኩ በዚህ ይሰናበታለሁ። ደህና ቆዩ።